ሰላም እንዴት ናችሁ? ውድ የፊዚክስ ፎር ኢትዮጵያ ዩቲዩብ ቻናላችን ቤተሰቦች፣ ዛሬ በዚህ ቪዲዮ ብዙዎቻችሁ በጠቆማችሁኝ መሰረት የአርማያ ዩኒቨርሲቲ ማቴማቲክስ ፍሬሽማን ኮርስ ወርክሺት 15ኛውን ጥያቄ የሚሰራላችሁ ነው የሚሆነው። እስከ ቪዲዮ ፍጻሜ አብራችሁኝ ቆዩ። በዚህ ቪዲዮ ይህንን የ15ኛን ጥያቄ የሚሰራላችሁ ነው የሚሆነው። ጥያቄውም find the truth value of እነዚህን በኳንቲፋየር የታሰሩ ስቴትመንቶችን ትሩዝ ቫልዩ እንፈልጋለን ማለት ነው። ስለዚህ እስቲ አንድ ባንድ እንያቸው። ኤ ላይ for every x an element of natural number there is y an element of integer that makes this statement true or that makes x is less or equal to y። መጀመሪያ ይህን ጥያቄ ከመመለሰ በፊት ኳንቲፋየሮች ዳብል ከሆኑ ኦርደር ማተር ያደርጋል። ያ ማለት ምንድነው? for every x there exists y የሚል ኦርደር ቢኖረን መጀመሪያ ይሄ እና this is different from there exists y for every x። አሁን እነዚህ ነገሮች እኩል አይደሉም ማለት ነው በዳብል ኳንቲፋየር ጊዜ። እዚህ የመጀመሪያው ስቴትመንት ላይ የሚለን ለማንኛውም ኤክስ ዋይን ቫልዩ ማግኘት እንችላለን። የተሰጠን ስቴትመንት ምንድነው ትሩ የሚያደርገን? ያ ማለት የዋይ ቫልዩ ፊክስድ አይደለም፣ በኤክስ ላይ ዲፔንድ ያደርጋል። ሰው የሆነ ኤክስ ቫልዩ ስንመርጥ የዋይን ቫልዩ መፈለግ እንችላለን ነው የሚለው። እዚህ ላይ ግን የሆነች ስፔሲፊክ አንድ ዋይ ቫልዩ አለች። ለሁሉም ኤክስ ቫልዩ የተሰጠን ስቴትመንት ትሩ የሚታረግልን የሚል አይነት ትርጉም ነው የሚሰጠው። በዚህ መሰረት ይህንን ጥያቄ ሶልቭ ስናደርግ አሁን ጥያቄው ማንኛውም ኤክስ አለች የናቹራል ነምበር አባል፣ ከዛ ከኢንቲጀር አባል የሆነችን ዋይ ማግኘት እንችላለን። ይህን ስቴትመንት ትሩ የሚያደርግ ለምሳሌ ናቹራል ነምበር እንደምታውቁት ከአንድ የሚጀምር ነው። let us say x is equal to 1 and x አንድ ከሆነች የሆነች ዋይ መምረጥ እንችላለን። ከኢንቲጀር አባል ነው። ኢንቲጀሮች ናቹራል ነምበሮችን ያካትታሉ። በኔጌቲቭ በኩልም ያሉ ነምበሮችን ስለሚያካትቱ ለምሳሌ ዋይን ሁለት መውሰድ እንችላለን። ኤክስን አንድ ከወሰድን 1 is less or equal to 2። ልክ እንደዚሁ ኤክስን ሁለት ከወሰድን ዋይን ደግሞ 3 አድርገን መውሰድ እንችላለን። አሁንም 2 is less or equal to 3። ስለዚህ የተሰጠን ስቴትመንት ትሩ ይሆናል ማለት ነው። ትሩዝ ቫልዩ ትሩ ነው ማለት ነው። ቢ ላይ ደግሞ there exists x an element of integer for every y an element of real number that makes x is less or equal to y square። አሁን እዚህ ጋር ልብ ማለት ያለባችሁ እቺ ኤክስ ፊክስድ የሆነች አንድ ቁጥር ካገኛችሁ ይህን ስቴትመንት ትሩ ያደርጋል። ፊክስድ የሆነች ቫሪ አታረግም፣ ለሁሉም ዋይ የምትሰራ ማለት ነው። ያ ማለት ለምሳሌ ኤክስን እስቲ 0 አድርገን እንውሰድ። x is equal to 0 ብንወስድ ለማንኛውም ዋይ ሪል ነምበር ነው። ዋይ ሪል ነምበር ነው። ያ ማለት ራሽናል ነምበሮችንም ኢንቲጀሮችንም ስኩዌር ሩት ያሉ ነምበሮችንም ያካትታል ማለት ነው። ኤክስን 0 አድርገን 0 is less or equal to y ደግሞ ለማንኛውም y እቺ 0 ትሰራለች ወይ? ለምሳሌ 0 አድርጉ y ቦታ፣ ምክንያቱም ኢንቲጀር ሪል ነምበር ስለሆነ 0 ስኩዌር ብታደርጉ 0 ይሆናል። ኦፍ ኮርስ 0 is less or equal to እቺ ሳይን እኩል ትሆናለች ወይም ታንሳለች ስለሚል ይሄ ስቴትመንት ትሩ ነው። ለዜሮም ትሩ ነው። እሺ ኔጌቲቭ ነምበር እናርግ y ቦታ። ኔጌቲቭ ብታደርጉ ይሄ ስኩዌር ስለሆነ ፖዚቲቭ ያደርገዋል። ስለዚህ ፖዚቲቭ ነምበር ከ0 ይበልጣል። ይሄ ስቴትመንት የኤክስን ቫልዩ 0 ከወሰድን ለማንኛውም ዋይ ቫልዩ ይሰራል። ስለዚህ ይሄ ስቴትመንት አሁንም ትሩ ይሆንልናል ማለት ነው። ሲ ላይ negation of for every x an element of natural number
ኤክስ ግሬተር ዛን 3 ኢምፕላይዝ ኤክስ ስኩዌር ግሬተር ዛን 9። ለማንኛውም ኤክስ ናቹራል ነምበር ለሆነች ኤክስ ከሶስት በላይ ያሉ ቁጥሮችን ብንከት ያ ኢምፕላይ የሚያደርገው እና ስኬር ብናደርጋቸው ከ9 ይበልጣሉ። this is definitely true ምክንያቱም ከሶስት በላይ ያሉ ነምበሮች እነማን ናቸው? ናቹራል ነምበሮች እነማን ናቸው? 4 አለ፣ 5 አለ፣ 6 አለ። ሶ እነዚህን ቫልዩዎች ስኬር ስናደርግ ይሄ 16 ነው የሚመጣው which is of course greater than 9። ይሄ ደግሞ 25 ነው የሚመጣው አሁንም ከ9 ይበልጣል። ይሄ ደግሞ 36 አሁንም ከ9 ይበልጣል። ሶ እዚህ ከኔጌሽኑ ኔጌት ሳናደርግ እዚህ ውስጥ ያለው ስቴትመንት ትሩ ነው። ሶ በኔጌሽኑ ውጪ በኩል ኔጌሽን አለ። በኔጌሽን ስናባዛ በዚች ኔጌሽን ይህንን ትሩ ስናባዛ ሪዛልቱ ፋይናሊ ፎልስ ይሆናል ማለት ነው። እዚህ የዚህ ኳንቲፋይድ ስቴትመንት ትሩዝ ቫልዩ ፎልስ ነው የሚሆንልን ማለት ነው። ወደ ዲ ሲመጣ for every x an element of natural number we can find y, or there is y an element of natural number that makes x absolute value of x minus 1 plus absolute value of y minus 2 less or equal to 2። እንግዲህ ይህን ስቴትመንት ካውንተር ኤግዛምፕል እየሰጠን ቼክ ማድረግ ነው። ማንኛውም ኤክስ የሆነ ዋይ ማግኘት እንችላለን። ይህን ስቴትመንት ትሩ የሚያደርግ ነው የሚለው ለስቴ ኤክስን ለምሳሌ አንድ እንውሰድ። አብሶሉት ቫልዩ ኦፍ 1 ማይነስ 1 we can find y ስለሆነ y ማንኛውም ቫልዩ ልትወስድ ይችላል። ፕላስ y ደግሞ ለምሳሌ 0 ብንወስድ 0 ማይነስ 2 is really less than or equal to 2። let's see አንድ ሲቀነስ አንድ 0 ነው። 0 ፕላስ 0 ሲቀነስ 2 ማይነስ 2 ከአብሶሉት ሲወጣ 2 is less or equal to 2። 0 ሲደመር 2 2 ነው። 2 is less or equal to 2 which is true። አሁን ይህንን ኤግዛምፕል ማለት እንችላለን። ነገር ግን ችግሩ የሚመጣው ምንድነው? የኤክስ ቫልዩን ከፍ እያደረግን ስንመጣ ለምሳሌ let's say x is equal to 10 ብናደርግ ሪሊ ዋይ ቫልዩ ማንን ዋይ ቫልዩ ማግኘት እንችላለን? ያ ማለት ኤክስን 10 አድርገን እስቲ አብሶሉት ቫልዩ ኦፍ ኤክስ ማይነስ 1 ቦታ 10 ሲቀነስ 1 ሲደመር ዋይ ማይነስ 2 ሌስ ኦር ኢኳል ቱ 2 ነው ስቴትመንቱ። 10 ሲቀነስ 1 9 9 ከአብሶሉት ሲወጣ 9 ራሱ ይሆናል። 9 ሲደመር እስቲ አስቡ አሁን እዚህ አብሶሉት ውስጥ ዋይ ቦታ ምን ቁጥር ብንከት ነው ይሄን 9 ቀንሰው ራሱ ከዚህ ሁለት ጋር ከዚህ ሁለት በታች ወይም እኩል ሊሆን የሚችለው? በፍጹም አይሆንም። ምክንያቱም ኢቭን ኔጌቲቭ ነምበር ብንከት ይሄ አብሶሉት ቫልዩ ስላለ ፖዚቲቭ ሆኖ ይወጣል። 9 ላይ ይደመራል። ቢያንስ የሚችለው ከዜሮ በላይ የሆነ ቁጥር ነው የሚሆነው። 9 ሲደመር 0 በላይ የሆነ ቁጥር which is greater than 9 ማለት ነው። 9 ሲደመር ይሄ ሊሆን የሚችለው 9 ሲደመር 0 which is 9 is less or equal to 2 is false። ስለዚህ ኤክስ ቫልዩን ከፍ ያለ ኤግዛምፕል እያደረግን ስንወስድ ይሄንን ስቴትመንት የተሰጠውን ስቴትመንት ፎልስ ያደርጋል። ስለዚህ ይሄ ኳንቲፋይ ስቴትመንት ፎልስ ነው ማለት ነው። ወደ ኢ ሲመጣ there exists x an element of natural number and there exists y an element of natural number that makes this statement true። እንግዲህ there exists ነው ወይም ኤግዚስቴንሻል ኳንቲፋየር ስለሆነ ቢያንስ አንድ ኤክስ እና አንድ ዋይ ቫልዩ እዚህ ውስጥ ከታችሁ ከሁለት የሚያንስ ወይም እኩል የሚሆን ቫልዩ የሚያስመጣ ቫልዩ ካገኛችሁ ይህን ስቴትመንት ትሩ ማለት እንችላለን። let's say x is equal to 1 and y is also equal to 1 ብንወስድ እስቲ እዚህ ውስጥ ከተን ሞክር። ያ ማለት absolute value of x ቦታ 1
1 ማይነስ 1 ፕላስ ዋይ ቦታ 1 ሲቀነስ 2 ሌስ ኦር ኢኳል ቱ 2 ሰው 1 ሲቀነስ 1 0 ይመጣል። አብሶሉት ሲወጣም 0 ነው። ሲደመር 1 ሲቀነስ 2 ማይነስ 1 ነው። ማይነስ 1 ከአብሶሉት ሲወጣ 1 ሌስ ኦር ኢኳል ቱ 2 0 ሲደመር 1 ይመጣል። 1 is less or equal to 2 which is true። ምናልባት ሌላም ኤግዛምፕል ሌላም ቫልዩ ልታገኙ ትችላላችሁ። አሁን ግን በቂ ነው። በቃ ስቴትመንቱን ትሩ የሚያደርግ አንድ ፊክስድ ኤግዛምፕል ካገኘን ብቻ በቂ ነው ማለት ነው። የስቴትመንቱን ትሩዝ ቫልዩ አይደንቲፋይ ለማድረግ ምክንያቱም ኤግዚስቴንሻል ኳንቲፋየር ስለሆነ። ሶ ዘ ጊቨን ኳንቲፋይድ ስቴትመንት ትሩዝ ቫልዩ ትሩ ማለት ነው። ወደ ኤፍ ስንመጣ there exists x an element of natural number for every y an element of integer that makes x less or equal to y look እዚህ ጋር x ዘር ኤግዚስተንሻል ኳንቲፋየር ነው የታሰረችው y ደግሞ በዩኒቨርሳል ወይም የዩኒቨርሳል ኳንቲፋየር ነው። x በኤግዚስተንሻል ወይም የመጀመሪያው ቫሪያብል በኤግዚስተንሻል ኳንቲፋየር የታሰረ ማለት የሱ ቫልዩ ፊክስድ ነው ማለት ያ ማለት በዚህ ኬስ x ቫልዩ ፊክስድ ይሆናል ማለት ነው። ለዚህ ለሁሉም y ቫልዩ የሚሰራ መሆን አለበት። በዛ ላይ y an element of integer ነው የሚለው ኔጌቲቭም yም ፖዚቲቭም እና x ደግሞ an element of natural number ስለሚል let's say x የናቹራል ነምበር ትንሹ ነምበር ማን ነው? አንድ ነው አይደለ? ናቹራል ነምበር የሚጀምረው ናቹራል ነምበር 1 ነው። ሶ ሌስ ኦር ኢኳል ቱ y ደግሞ ኢንቲጀር ስለሆነ ኔጌቲቮችንም ያካትታል። ለምሳሌ let's say ኔጌቲቭ 2 ብንወስድ y ቦታ ኔጌቲቭ 2 ብንወስድ 1 is less or equal to minus 2 which is false ማለት ነው። ስለዚህ የተሰጠን ስቴትመንት ትሩዝ ቫልዩ ፎልስ ነው የሚሆነው ማለት ነው። ወደ ጂ ሲመጣ for every y an element of real number there exists x or we can find x an element of integer that makes this statement true። አሁን ኦርደር ማተር ያደርጋል ነው የሚያልኩ ያለሁት። መጀመሪያ ለሁሉም y an element of real number we can find y x we can find x ወይም xን ማግኘት እንችላለን which is an element of integer that makes this statement true። so let's say ሲምፕል ነው ምክንያቱም y ስኬር ወይም አንድ ነምበር ስኬር ስታረጉ ከነምበሩ ሁሌ ግሬተር ነው የሚሆነው። xን ለምሳሌ ከኢንቲጀሮች ማይነስም ፖዚቲቭም ውሰዱ this thing is always positive and greater than 0 ነው። ይሄ ስኬር ስለሚሆን ፖዚቲቭ and greater than 0 ነው። እቺ ደግሞ ኔጌቲቭም ፖዚቲቭ ኔጌቲቭም ብትወስዱ ኢንቲጀር ስለሆነ ኔጌቲቭ መውሰድ ትችላላችሁ። እዚህ ጋር ኔጌቲቭ ሊሆን ይችላል ግን ይሄ ሁሌ ፖዚቲቭ ስለሆነ ከዜሮ ስለሚበልጥ ይሄ ስቴትመንት ትሩ እንለዋለን ማለት ነው። እች ላይ for every x an element of real number there is y an element of real number that makes this statement true። ይሄ እውነት ነው ምክንያቱም x plus y ሊኒየር ኢኩዌሽን ነው plus y which is equal to 4 so y is equal to 4 minus x እዚህ ያንዳንዱን x ቫልዩ እዚህ ጋር የከተታችሁ ከአራት ስትቀንሱ ይሄንን ስቴትመንት ትሩ የሚያደርግ ማንኛውም y ቫልዩ እናገኛለን። therefore the given quantified statement truth value is true ነው ማለት ነው። I ላይ for every x an element of natural number and for every y an element of natural number this statement is true። ይሄ ያው ቅድም እንዳየነው ነው የተቀየረው ነገር ይሄ ኤሌመንቶቹ ወይም ዶሜኑ ብቻ ነው። ሰው እዚህ ጋር እንግዲህ ለሁሉም x እና ለሁሉም y ይሄ ስቴትመንት ትሩ ሊሆን አይችልም። ለምሳሌ ቅድም እንደወሰድነው xን
ኤክስን 10 ውሰዱ። 10 ሲቀነስ 1 ፕላስ ዋይን ደግሞ 2 ውሰዱ። 2 ሲቀነስ 2 ሌስ ኦር ኢኳል ቱ 2 ይሄ 9 ይሆናል። ይሄ 0 ነው። ፕላስ 0 9 ሲደመር 0 ደግሞ 9 ይመጣል። 9 ደግሞ ከ2 ይበልጣል እንጂ አያንስም። ስለዚህ ይሄ ስቴትመንት ፎልስ ነው የሚሆነው ማለት ነው። ወደ ጄ ስናልፍ ጄ ላይ there exists x an element of natural number for every y an element of natural number that makes this statement true። ያው እንደምታዩት እንግዲህ የኤክስ ቫልዩ ፊክስድ መሆን አለበት፣ ምክንያቱም በኤግዚስቴንሻል ኳንቲፋየር ነው የታሰረው። ለዚህ ለሁሉም ዋይ የሚሰራ ማለት ነው። ይሄ ስቴትመንት ለምሳሌ ኤክስ ትንሹ ኤክስ ቫልዩ ወይም የናቹራል ነምበር ትንሹ ቫልዩ 1 ነው። እሱም ኤክስ is equal to 1 ብንወስድ ዋይ ደግሞ የፈለግነው ቫልዩ ብንወስድ ናቹራል ነምበር ስለሆነ እስቲ ለምሳሌ 2 ብንወስድ ዋይ is equal to 2 ብንወስድ 1 minus 1 absolute value ፕላስ ዋይ ቦታ ደግሞ 2 minus 2 less or equal to 2 1 ሲቀነስ 1 0 2 ሲቀነስ 2 0 0 ሲደመር 0 0 0 is less or equal to 2። ጥሩ እሺ እንቀጥል። የኤክስ ቫልዩ አሁንም ባለበት አንድ ላይ ይቀጥልና የዋይ ቫልዩን ደግሞ ቼንጅ እናድርግ። እሱም ዋይ ቫልዩ ደግሞ በደንብ ኢንክሪዝ እናድርገውና 6 እናድርገው። ዋይ ቫልዩ የኤክስ ቫልዩ ላይ ያው 1 ስናደርግ ይሄ 0 ነው የሚመጣው። እዚህ ላይ 6 ስናደርግ 6 ሲቀነስ 2 4 ነው። ሶ 0 ሲደመር 4 ሌስ ኦር ኢኳል ቱ 2 0 ሲደመር 4 4 ነው። 4 ሌስ ኦር ኢኳል ቱ 2 which is false። እና ዋይ ቫልዩን ወደ ላይ ከፍ እያደረጋችሁ ስትወስዱ እቺ ኤክስ ቫልዩ አይሰራም። let's say ኤክስ ቫልዩ ደግሞ ሌላ ብታረጉ እንኳን ይሄን ስቴትመንት ለሁሉም ዋይ ትሩ አያደርገውም ማለት ነው። ስለዚህ ይሄ የተሰጠን ኳንቲፋይድ ስቴትመንት ትሩዝ ቫልዩ ፎልስ ነው የሚኖረው ማለት ነው። ውድ ቤተሰቦቻችን በዛሬ ቪዲዮ የያዝኩት ጥያቄ ይህንን መስል ነበር። በቀጣይ በሌሎች ቪዲዮዎች እስክንገናኝ በያላችሁበት መልካም ጊዜ እንዲሆን እመኛለሁ። ባይ ባይ።